አንደም ላክ በሚሆን ባቦልድ በመንፈስ ቅዱስም ሰላም ላችኋለሁ በሰዎቼ በክርስቶስ ስምዶቼ ሁላችሁን እንደምናላችሁ እጅግ ደግ እጅግ ሮሮ የሆነ እናንተ ደካሞች ከመይ ከበደባችሁ ለኔኖን ይማሳርፋችኋለሁ ያለ በፍቅሩ ወደ ዘላለም መንግስቱ ይጠራን ወደ ቅድስናው ይጠራን የቅድስናው ተካፋዮች መልኮቱ ባተካፋዮች እንደሆነ ይጠራን በውድ በክብር ህማሙ ሞቱ ከሞት እዳነ ጻረገን ያዳነን በቅዱስ አጥራው ይጠራን ያባቶቻችን አምላክ እግዚአብሔር ኢየሱስ ክርስቶስ ከሰማ አባቱ ቃል ከያው መንፈሱ ጋር ስሙ ለዘላለም ብሩክ ይሁን እናንተስ እንዴት ዋላችሁ እግዚአብሔር ይሄን ጊዜ ስለሰጠና አመሰግናለን የዚህ ቻናል ቤተሰብ ለመሆን አዲስ የመጣችሁ እንኳን ደህና መጣችሁ ሁሉ ጊዜ የሚቀርቡ ትምህርቶችን እንድታገኙአቸው ሰብስክራይብ አድርጉና ደወል ምልክቱን ምልክት አድርጉ ፕሌሊስት የሚባል ክፍል አለ ያው እንዳያችሁ ስትከፍቱት ቻናሉን ሆም አለ ቪዲዮስ ፕሌሊስትስ ኮሚኒቲ ቻናልስ አባውት የሚለው አሉ ያው ቪዲዮስ የሚለው አጠቃላይ ስካውን የተጫነ ቪዲዮዎችን ያሳያችኋል ፕሌሊስት ደግሞ በዘፍ በዘርፉ ለምሳሌ ጾታ ትምህርቶች ለብቻ የመጽሐፍ ቅዱስ ጥናቶች ለብቻ የህይወት ስብከቶች ለብቻ አሉ ጊዜ ስታገኙ የገባችሁ ይዋቸው ደግሞ የምትማሩባቸውን አካፍሏቸው እግዚአብሔር እናንተን ቤታችሁን ሁሉ በእውነት ይባርክ ይቀድስ ትናንትና ወንዶችን ሴቶችን የሚያስከፉ የወንዶች ሴቶች የሚለውን ተምረናል ብዙዎቻችሁ ኮሜንታችሁን ያየው ነበረ ብዙ ተምራችኋል ያው አንዳንድ ጊዜ ነገራልን ትላላችሁ ወንዶችም ስለናንተ ሲነገር ነገራልን ይላሉ ግን ሁሌ ራስን እንደማየት ጥበብ የለም የጠቢብ ሰው አይኑ በራሱ ላይ ነው ይላል ትምህርት ሁሉ ጊዜ ራስን ከማየት ሲጀምር ያሻግራል እውነት ይሆናል ስለዚህ ሁሌ በትምህርት ውስጥ ራሳችንን መፈለግ እንዳንረሳ እንዲህ አይነት ሰዎች ብዙ እንዳላቸው አውቃለሁ ራሳችሁን በማረም ለህይወታችሁ ትልቅ ግባት የምታዘጋጁ ሰዎች እንዳላችሁ በደንብ እረዳለሁ እግዚአብሔር ዝም ብሎ አይደክምማ አለ ፍሬ አይተወንም አምናለሁ ዛሬ ባሎቻቸው የሚያስከፉ ሴቶች እና ባሎቻቸው የሚበሳጩባቸው ሴቶች ድካሞች ላይ ነው የምንነጋገረው ብዙ ሰሚዎች ሴቶች ናችሁ በዚህ ቻናል በደንብ እንደምትረዱኝ ተስፋ አለኝ እንግዲህ አንድ አምስት ሐሳቦች አሉ እናነሳቸው ዛሬ እንግዲህ የመጀመሪያው ሴቶች ባሎቻቸውን የሚያስከፉባቸው እና ሳያውቁት መሆን አውቀው የሚያደርጉት ድርጊት ምንድን ነው? ባሎቻቸውን ለመቆጣጠር መፈለግ። ፍቅረኛቸውንም ሊሆን ይችላል ግን ባሎቻቸውን በተለይ ደግሞ ትንንሽ ወንድሞች አሏቸው ወይም ትልቅ ወንድሞች አሏቸው ወንድሞቻቸውን የተቆጣጠሩ የመጡ ቤት ውስጥ አይነሽ የምትባል አይነት ሴት ሲሆኑ ከዚያም ባለፈ በስራ ቦታቸው በሚያሩት ካምፓኒ ብዙ ሰው የሚያረግድላቸው ሲሆኑ በዚያም በዚህም ብቻ ቤት ውስጥ ተቆጣጣሪነትን ይዘው ይመጣሉ። ለዚህም ባሎቻቸው ላይ ጥብቅ ቁጥጥር ማድረግ ይፈልጉ ሴቶች አሉ። በአጠቃላይ በዓለም አቀፍ ጥናት ምን ይላል? 50% ሴቶች በጥናት በተሰራው መሰረት ባሎቻቸውን መቆጣጠር ይፈልጋሉ። 50% ሴቶች የት ሄደ ምን በላ እንዴት ሆነ ከማጋነን የሚያወራ ሁሉን ነገር እንደዚሁም ደግሞ እያንዳንዱ ወሰቃሲው ያረግም የሚያስበውን ስራውን ሁሉ ነገር ማወቅና እያንዳንዱ ነገር ላይ ቁጥጥር ማድረግ የሚፈልጉ ናቸው። 40%ዎቹ ደግሞ ሴቶች ባሎቻቸውን ለመቀየር የሚፈልጉ ናቸው። መቀየር የማይቻለው የባሎቻቸውን ባህሪ ለመቀየር ጠንከር ብለው የሚሰሩ ናቸው። ይሄም ሁለቱም አይሰራም። 50% ቁጥጥሩ ማይሰራ 40% መቀየሩ ማይሰራ ሶስተኛው ክፍሎች ደግሞ 10% የሚሆኑት በአጠቃላይ በጥናት የተሰራው ማለት ነው ጥብቅ ቁጥጥር የሚያርጉ ጫና የሚያሳድሩ ሁሉ ናቸው። ለምሳሌ ቤተሰቡ እንዳያገኝ ምረጥ ይሉታል። ወይኔን ወይ እናትን ምረጥ ወይ እህትን ምረጥ የሚሉ አይነት የማይመረጠው ምርጫ የሚያስቀምጡ ጓደኞችን ወይ ተው ወይኔን አቅባ የሚሉ ጠንከር የሚሉ ማለት ነው። እንግዲህ እነዚህ ነገሮች በአጠቃላይ ብዙ ጊዜ ወንዶች የሚፈሯቸው ወንዶች ለማግባት የሚፈሩት ምንድን ነው? ጥብቅ ቁጥጥር ውስጥ መግባትና ልክ እንደ በሚስቶቻቸው አለቅነት ውስጥ እንደመግባት አይነት ትዳር እንዲመሰርቱ አይፈልጉም። የብዙ ወንዶች ስጋትና ፎቢያ ሴቶች የሚቆጣጠሩት ባል መሆን ነው። ይህን መሆን አይፈልጉም። ግን ሴቶች ደግሞ ይህን ሲፈልጉና ሲመጡ
ወንዶች የማይደስበት ኑሮ ውጭጭ እንዲሉ የሚያደርግ ከቤታቸው እንዲወጡ የሚያደርግ ተስፋ እንዲቆርጡ የሚያደርግ አሰራር ነው። ይህ አሰራር እህቶቼ በደንብ ታስቡበት ይገባል። ሁለት አይነት ጥብቅ ቁጥጥር የሚፈልጉ ሴቶች አሉ። አንደኛዎቹ በጣም የተረጋጉ ተረጋግተው ነው የሚቆጣጠሩት እና ኃይለኞች አይመስሉም። በውጭም በውስጥም ሲታዩ የተረጋጉ ናቸው፣ ግን ጥብቅ ተቆጣጣሪዎች ናቸው። እያንዳንዷን ጉዳይ እኔ ሳላውቅ የሚሉ አይነት ናቸው። ሁለተኛዎቹ ደግሞ በጩኸትና በስሜት የጨመሩ የተነፉ የሚቆጣጠሩ ናቸው። በጣም የተነፉት ተቆጣጣሪዎች ይመስላሉ፣ ዝም የሚሉት አይመስሉም። ሁለቱም ናቸው። ነፃነት ፍቅር ውስጥ ቢኖር ነፃነትን በአግባቡ ሰው እግዚአብሔር የሰጠው ነፃነት አለ፣ ደግሞ ህይወት የሚሰጠው ነፃነት አለ። ደግሞ እንደዚሁ ተፈጥሮ የሰጠን ነፃነት አለ። ስለዚህ እግዚአብሔር የሰጠን ነፃነት በጥብቅ ቁጥጥር መውሰድ ኑሮ የማይመችና ስልች እንዲሆን ትቶት የምንሄድ ያደርጋል። አንዳንድ ወንዶች እናታቸው እንዲያስቡም ይሆናሉ። እንዲህ ጥብቅ ቁጥጥር ሲመጣባቸው ከሴቶች ድሮ እና ያላደጉበትን የልጅነታቸውን ዘመን ሳያወዱ በግድ ያስባሉ። ስለዚህ ከእናት ጋር መኖር ስለማይፈልጋት ሚስት ያገባው ወደ እናት ቤቱ የተመለሰ ገና ሕፃን የሆነ እስኪመስለው ድረስ ስሜቱ ሊጎዳ ይችላል። ይህ እንግዲህ የመጀመሪያው ነገር ነው። ሁለተኛው ወንዶች የሚከፉባቸው ሴቶች በምንድን ነው? አንዳንዴ ስሜታዊ የሆኑና የወንዶችን ስሜት አይነት ይቀሰቅሳሉ፣ በንግግርም በክርክርም በምንም። ይሄ ያበሳጫቸዋል። ለምን? ሴቶች ስሜታቸው ላይ ደፋር ናቸው። ሴት ስሜቷ ምንም አትፈራም፣ ትደፍራለች። ከስሜት ጋር ነው የምትኖረው፣ የምትናገረውም ስሜቷን ችግር ሳይኖርባት ነው። ወንድ ግን ስሜቱን ይፈራዋል። ዝም ብሎ በተፈጥሮ ወንድ ልጅ ስሜቱን ይፈራዋል። ለምሳሌ ማልቀስ አይፈልግም ወንድ። ሴት ልጅ ግን ትዘረግፈዋለች በፊት ለፊት። ዝም ብሎ ተናዶ የሆነ ነገር ሆት ሆኖ ተናዶ እጁን ዘርግቶ ሊመታት ላይፈልግ አይፈልግም ብዙ ጊዜ። ግን ስሜቱ ያን ስሜት እንዲያወጣ የምታደርግ ስሜታዊነት ስስ ውስጥ ከተው ይበሳጫል። እዚህ ሁሌ የሴቶች ስሜታዊነት የሚፈሩትን የወንዶችን ስሜታዊነት ስለሚቀሰቅስ ወንዶች ይህን ነገር በሴቶች ላይ በጣም አብስተው ይጠሉታል። ሶስተኛው ሴቶች የሚቸገሩበት ወንዶችን የሚያስከፉበት ነገር የአእምሮ ውስጥ ባሏን ወይም ፍቅሯን ሳትፈታ የምትመጣ ነች። እኔ ማስበው ባል እንዲህ አይነት አልነበርክም፣ አንተ እኮ እኔ የምፈልገው አይነት ወንድ አይደለህም የምትለው። ይሄ እንግዲህ ያው ምን ያህል ስብና እንደሚነካ ምን ያህል አልፈልግህም እንደማለት ማለት እንደሆነ ግልጽ ነው። እና ማንኛውም ወንድ አስቀድሞ ከማግባቱ በፊት እኔ ማገባ ብሎ የሚስለው ስዕል አለ። እሷም እንግዲህ በጣም ምንድነው፣ አንድ ጊዜ አንድ እንስሳ አባታቸው ጋር ሄዱ እና ሁለቱም ተጣልተው ነው። ምንድነው ችግሩ ሲባል እሷ ተናገረች ቀድሚያ። ምናለች? የወሎት አባ፣ ይሄ ሰው እኔ ማግባት የፈልገው እንደነሱ አይደለም። የሚፈልገው በጣም የተረጋጋ በጣም ዋይ ትምህርት ጥበብ ያለው ማስተማር የሚችል ሰዓት የሚመልሰኝ ተደጋግቶ እንትን የሚለኝ የሚደግፈኝ የሚያዳምጠኝ የሚሸከመኝ የሚወደኝ ብላ ዘረዘረችው። በቃ እና መላላት ባልየው ይሄኛው ሰውዬማ አሁን እኮ የለም፣ በሁለት ወንበዶች መካከል ሰቅለውት አይሁድ ሞቶ ከሞት ተነስቶ ወደ ሰማይ አድርጓል አላት። ያ እንግዲህ እሷም ሳቀች ይባላል። እንግዲህ ይህ ስትሰማ በጣም ፍጹም የሆነውን ክርስቶስ የሚመስል ወንድ የምትፈልግ ሆና ትገኛለች የሴት ልጅ። ይሄን ጊዜ ያንን ሰው ስታጣው ቤት ውስጥ የምታረገው የምትናገረው የምትሰጠው አስተያየት በጣም ውስጡን እየጎዳው ይበሳጭባታል። በቃ ሁልጊዜም ቢሆን እኔ አንተን አልፈልግህም እያለችው ነው የሚኖረው። እኔ አንተን አይደለም የምፈልገው፣ ሌላ ሰው ነው የምፈልገው፣ ሌላ ወንድ ነው የምፈልገው የምትለው። ስለዚህ ይሄ ወንዶችን እንዲበሳጩ፣ እንዲቆጡ፣ ተስፋም እንዲቆርጡ በትዳራቸው ያደርጋል። ሌላው አራተኛው ባሏን የምታጠቃ ሲሆን ነው ወንዶች የሚበሳጩት። ሴቶች ባላቸውን የሚያጠቁባቸው ብዙ ምክንያቶች አሉ። በዋናነት ሴቶች በንግግር ባሎቻቸውን ያጠቃሉ። ባላቸው እንደማይረባ፣ ምንም ፋይዳ እንደሌለው፣ ለቤቱ እንደማያስብ ለቤተሰቦቻቸው፣ ለዘመዶቻቸው፣ ለገኖቻቸው ሲናገሩ ጥቃት፣ ያ ጥቃት ነው። በባሏቸው በባሏ ለጥቃት ትፈጽማለች። እንደዚሁም ደግሞ በፊት ለፊቱ አንተ አትረባም፣ አንተ ራዕይ የለህም፣ አንተ ሀሳብ የለህም፣ አንተ እንዲህ አይደለህም እያለች ጥቃት ትሰነዝርበታለች። እኔ ጥቃቶች በጣም ይጎዷቸዋል ወንዶች።
እና ጥቃታቸውን ማሰን ሳያቋርጡ የሚወረውሩ አሉ ቀስታቸውን በባሎቻቸው ላይ በተናደዱ ቁጥር አንተ አትረባም የሚል መልእክትን የሚያስተላልፉ ራሱን በራሱ ውስጥ የገነባውን ጥንካሬውን ማንነቱን ወንድነቱን ባልነቱን የሚያፈርሱ ነገሮችን የሚናገሩ በዚህ ጥቃት ውስጥ እንዲያልፍ የሚያደርጉት ሴቶች ወንዶች ብዙ ጊዜ አይወዱም እንደዚህ ነው ሴቶች ወንዶች ይጠላሉ እና እሷም በዚህ ንግግሯ ጥላቸዋ እንደምትገልጥ ነው የሚሰማው አንዳንዴ እኮ ትንሽ ፍቅርም ይኖራታል ግን ፍቅሯን ከስሜቷ በታች አድርጋ ስትናገር በጣም የሚጠላና ከእሷ ጋር መኖር ያልተፈቀደለት ወንድ እንደሆነ አድርጎ እንዲያስብ ታደርገዋለች ማለት ነው። ይሄ በጣም ጎጂ ወንዶችን ስነ ልቦና ስለሚጎዳ ከሴቶች የማይፈለግ በጣም የሚጠላ ከሚባሉ ነገሮች አንዱ ነው። የመጨረሻው አምስቱ ሴቶች ሲያደርጉት ወንዶች የሚናደዱት በተለይ አልፎ አልፎ እንኳን በስኬቱ የወደደችው ወይም ያገባችው ከሆነች ስኬቱ ሲወድቃ አብራም ትጠላለች። ወይ ፌመስ ሆኖ ወይ በሆነ ሀብት በሆነ ነገር ለብቻ ተቀምጦ አግኝታው አብራው ከሀብቱ ጋር ከዝናው ጋር የወደደችው ዝና ወደቀ ሲል ሀብቱ ቀዝቅዝ ሲል አብራም ተቀዘቅስ እንደነት አቀባበላትን ሴት ያ ወንዶች ይጠላሉ። እና በአጠቃላይ በፍቅር ውስጥ በትዳር ውስጥ አብረው መኖር ውስጥ ፍጹምነት የለም። አጠቃላይ ምንድነው ከብድ ጋር መኖር ነው። ትዳር መስርቶ ከሰው ጋር መኖር ከብድ ጋር እንደመኖር ከብድ ጋር የመኖረን ጥበብ ተምረን መኖር ነው። ማለት አንድ ሰው ዝም ብሎ ያለ ምክንያት ካበደ፣ ከተቆጣ፣ ከተናደደ፣ ያለ ምክንያት ከቀና፣ ያለ ምክንያት ካልተረጋጋ እብድ አይደለም ያ ሰው? ማለት ጤነኛ አይደለም መቼም። ምን ልበላችሁ የአይምሮ መታወክ ያለበት ነው አይደል? ስለዚህ ፍቅር ውስጥ እንዲያን ነገር ትዳር ውስጥ እንዲያን ነገር ይፈጠራል። ስለዚህ ከብድ ጋር የመኖርን ልምምድ መለማመድ ያስፈልጋል። ይቀርታ ስለቃሉ ግን በደንብ እንዲህ ዝም ብሎ አውቆ የሚያብዱ በስሜት የሚያብዱ ሰዎች ከነሱ ጋር መኖር ነው አብሮ መኖር አልፎ አልፎ ሊሆን ይችላል እንደዚህ አይነት ነገርና ከዚህም ከጤነኛ ሰው ጋር ብቻ ለመኖር ተዘጋጅቶ ለመምጣት ነው። ሁለቱም ትምህርት ካለ ሁለቱም ጥሩ ኑሮ ነው። አይምሮ በሽተኞች አይምሮ በምትኞች የሆኑ ሰዎችን የሚያክሙ ሐኪሞች እኮ ተረጋግተው ያክሟቸዋል ስለተማሩበት እና መማር ነው። እግዚአብሔርም ቃል ፍቅር አይታበይም፣ ፍቅር እኔ ብቻ ይድለኝ አይልም፣ ፍቅር ይሸክማል ይታገሳል ስለሚል በእግዚአብሔር ቃል ራስን እየደገፉ ችሎ ተሸክሞ መኖር መለማመድ ነው። ቤተሰቦች ብዙ እንደተማርበት ተስፋ አለኝ። እባካችሁ ከዚህ ትምህርት ብዙ ነገር ተምረናል። ተዉት ይጠያውን ከዚህ ውስጥ ይቀየማል አይወደው የምትሉትን ነገር ተዉት። ምን ቸገረኝ እኔ ወደ ብላችሁ የምትቀጥሉ ከሆነ የውጤቱን መብራኩ ታጭዳላችሁ። ይህን አስባችሁበት እንድትበረቱ ነው አደራ። ክፋይንካችሁ እግዚአብሔር ቸርነት ይነታችን ቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ። Thank you.